የሞሪታኒያ ፕሬዚዳንት ሞሃመድ ኦውልድ ኤል ጋዙዋኒ የ2024 አፍሪካ ኅብረት ሊቀመንበርነትን ተረከቡ። ከኮሞሮሱ ፕሬዚዳንት አዛሊ ኦስማኒ ስልጣን የተረከቡት አዲሱ ሊቀመንበር የህዝብን ሰላምና ጸጥታ ማስከበር የአፍሪካ ኅብረት ቀዳሚ ተግባር ይሆናል ብለዋል። የአፍሪካ ሀገራት ግጭት ሲፈጠር በውይይት እንዲፈቱና ያላቸውን ሀብት በአግባቡ መጠቀም የአህጉሪቱን የምግብ ዋስትና ለማስጠበቅ ሚናቸው እንደሚወጡ በመድረኩ ተናግረዋል። አፍሪካ በተባበሩት መንግስታት ድርጅት የጸጥታ ምክር ቤት ድምፅ እንዲኖራት ይሰራል ብለዋል። ከ600 ሚሊዮን በላይ አፍሪካውያን የኤሌክትሪክ ኃይል ተደራሽ አይደሉም። አህጉራችን 10% ብቻ ለዓለም የግብርና ምርት ድርሻ አስተዋጽኦ አላት። ይህ የሚያሳየው ደግሞ የራሷን የምግብ ዋስትና ለማስጠበቅ መስራት እንዳለባት ነው። የምግብ ዋስትና የሌለው አህጉር ደግሞ ሉዓላዊነቱን ማስጠበቅ ይከብደዋል። የተፈጥሮ ሀብቷንም ድህነትን ለማሸነፍ ልትጠቀምበት ይገባል። ለዚህ ደግሞ የሰላም ዋስትናን ማስጠበቅ ያስፈልጋል። አህጉራችንን በእጅጉ እየፈተናት ያለው ደግሞ የአሸባሪዎች እንቅስቃሴ፣ ውጥረትና ግጭት ነው። ይህ ደግሞ ህዝባችን በእጅጉ እየጎዳ ያለ ነው። ስለዚህ ሰላምና ጸጥታን ማስከበር የመጀመሪያው ትኩረት የምንሰጠው ተግባር ይሆናል። ለዚህም በውይይት ችግሮቻችን ለመፍታት በጋራ መቆም አለብን እንጂ የውጭ መፍትሄ መጠበቅ የለብንም። እኔም አጀንዳ 2063 እውን እንዲሆን አፍሪካ ያላትን ሀብት እንድትጠቀምበት እሰራለሁ። እኔም አጀንዳ 2063 እውን እንዲሆን አፍሪካ ያላትን ሀብት እንድትጠቀምበት እሰራለሁ።